ማርያም ይወቴንሽ ምክንያት ለመዳኒ ብዙ ነው ምስጢሩ አንቺን ማመስገኔ እንግዲህ ነብይ እግዚአብሔር ቅዱስ ዳዊትን ሁላችንም እናውቀዋለን ዳዊት ብዙ ጸጋ ያለው ሰው የመዘመር ጸጋ በገና የመደርደር ጸጋ አጋንንትን የማውጣት ጸጋ ትንቢት የመናገር ጸጋ በሰልፍ ድል የማድረግ ጸጋ ንጉሥ የመሆን ሀብትም ነበረው ዳዊት። መዝሙረ ዳዊትንም ስናየው መዝሙረ ዳዊት የዳዊት መዝሙር ብቻ አይደለም። በውስጡ ከምርኮ በፊት የነበሩ ነቢያትና ከምርኮ በኋላ የተነሱ ነቢያት መዝሙር አለበት። የቆሬ ልጆች የአሳፍ ልጆች መዝሙርም አለበት። ነገር ግን የሚበዛው መዝሙር የዳዊት ስለሆነ መዝሙረ ዳዊት ተብሏል። መዝሙረ ዳዊትን በደንብ ስታነቡ የምትረዱት ምንድን ነው? የእግዚአብሔር ሰዎች በማንኛውም የሕይወትና የኑሮ አቅጣጫ ውስጥ ቢያልፉ አድራሻቸው እግዚአብሔር ብቻ መሆኑን ትረዳላችሁ። በከፍታ በዝቅታም ቢያልፉ፣ በማግኘት በማጣት ውስጥም ቢያልፉ፣ በሐዘንም በደስታም በጤናም በሕመም ውስጥም ቢያልፉ የእግዚአብሔር ሰዎች አድራሻቸው እግዚአብሔር እንደሆነ ትረዳላችሁ። ምክንያቱም ከውድቀታቸው የሚያነሳቸው፣ ጉድለታቸውን የሚሞላ፣ ቁስላቸውን የሚፈውስ፣ ውርደታቸውን በክብር የሚተካ እግዚአብሔር መሆኑን ስለሚያምኑ ነው ወገኖች። ለዛ ነው ሐዋርያው ቅዱስ ጳውሎስም በመተባበር በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 15 ላይ በሁሉ አመስግኑ ይላል። በአንዳንድ ጉዳዮች አይደለም፣ በሁሉ አመስግኑ። በከፍታም በዝቅታም በማግኘትም በማጣት ምን በሉ አመስግኑ። ለምን? ከፍታና ዝቅታ ሁኔታ ስለሆነ ሁሉም ይቀየራል፣ ሁሉም ያልፋል ወገኖቼ። አንድ ግን ሁል ጊዜ በስፍራውና በአድራሻው የሚገኝ ሀቅ አለ። ከፍታም ዝቅታም ሰላምም መከራም የማይለውጠው አንድ ሀቅ አለ። እሱም ማን ነው ካለን እግዚአብሔር ነው ወገኖች። ምን የማያልፍ ነገር አለ? እኛ ያሉት የሚያልፉ ያለፉት የሚያልፉ አይመስለንም። እግዚአብሔር ግን በዙፋኑ ላይ ሆኖ ሁሉን የሚያሳልፍ ጌታ ነው። ቀኑን ወስዶ ጨለማን ያመጣ ጨለማን ወስዶ ቀንን ያመጣል። በጋውን ወስዶ ክረምትን ያመጣ ክረምቱን ደግሞ ወስዶ በጋን ያመጣል። የውርደት ዘመን በክብር ዘመን ይተካል። የማጣት ዘመን በማግኘት ዘመን ይተካል። ወገኖቼ ደግሞ ሁል ጊዜ ደስታ ቢሆን እኮ እግዚአብሔር ይረሳል። ሁል ጊዜ ተድላ ቢሆን እግዚአብሔር ይረሳል። ሁል ጊዜ ደግሞ መከራ ቢሆን፣ ሁል ጊዜ ሐዘን ቢሆን ሰው በሞት ያልቃል። እግዚአብሔር ግን እያፈራረቀ ሕይወትን ቀጣይ አድርጓል። ወገኖቼ በዚች ምድር ላይ የምቾት ብቻ ቢበዛ እንደ ሕይወት አሰልቺ የሆነ ነገር የለም። ለዛ ነው አንዳንድ ትግሎችን እግዚአብሔር ወደ ሕይወታችን የሚያመጣው። እኛ እንኳን መራራ የሆነ ነገር የሚያቃጥል ነገር በበላን ቁጥር የመብላት አምሮታችን እኮ ይጨምራል። እንዲሁ ፈተናና መከራ የመኖር ጉጉታችንን ነው የሚጨምረው። ሁሉ ያለው የተሳካለት ጤና ያለው ቁሞ የሚራመደው ምን ነው አሁንስ በገደለኝ ይላል። ምን ነው አሁንስ ሙቼ ባረፍኩ ይላል። ታሞ ደግሞ ባልጋ የሚማቀቀው ምን ነው አሁንስ በማረኝ ይላል። አያችሁ፣ ህመም፣ ችግር፣ ፈተና ለመኖር እንድንጓጓ ያደርገናል። ብቻ ሁል ጊዜ ከእኛ የሚጠበቀው ምንድን ነው? ምስጋና ነው፣ ዝማሬ ነው። እግዚአብሔር የምስጋና ሕይወትን ይስጠን በእውነት። አዎ ደግሞ ከሚደረግልን የተደረገልን ነገር ይበልጣል እኮ። ሺህ ዘመን ብንኖር ሺህ ነገር ቢደረግልን ከሚደረግልን የተደረገልን ነገር ይበልጣል። የተደረገልን ሰው ሆኖ መፈጠር ነው። የተደረገልን በክርስቶስ ቤዛነት ደሙን ጠብ አድርጎ ማዳኑ። እግዚአብሔር ስሙ የተመሰገነ ይሁን። በዚህ ክፍል ላይ መዝሙረ ዳዊት መዝሙር 120ን መሠረት አድርገን የሰው ልጅ በዚች ምድር ላይ ሲኖር የሚፈልጋቸው 10 ነገሮችን ለማየት እንሞክራለን። ከክፍሉ ሳንወጣ ነው። የመጀመሪያው ሰው በዚች ምድር ላይ ሲኖር የሚፈልገው ነገር ምንድን ነው ካለን አለኝታን ይፈልጋል። የሰው ልጅ
በመጨበጥ ብቻ የሚደሰት እንዳይመስላችሁ ተስፋ በማድረግም የሚደሰት ነው። እግዚአብሔርን ከሰጠን በረከት አንዱ ምንድነው ካለን በመጨበጥ መደሰት ብቻ ሳይሆን ተስፋ በማድረግ መደሰት ነው። ሰው በተፈጥሮ አለኝታ ይፈልጋል። አለኝታ ማለት አለኝ የምንለው ነገር ነው። መከራው ላይኖር ይችላል፣ ችግሩና ፈተናው ላይኖር ይችላል፣ ግን አለኝ የምንለው ነገር በተፈጥሮ እንፈልጋለን። ለዛ ነው በአንዳንድ ቦታዎች አንዳንድ ሰዎች እንዲኖሩንም ጭምር እንፈልጋለን። እንዲህ አይነቱ አስተሳሰብ መጨረሻው ውጤቱ ጥሩ እንደሆነ ይሰማናል። የህይወትንና የኑሮን መንገድ እንደሚያቀልም ይሰማናል። ነገር ግን እንዲህ አይነቱ አስተሳሰብ የሰው ልጅ በተፈጥሮ አለኝታ ፈላጊ መሆኑን ያስረዳል። ተማሪው ከሱ የተሻለ ዕውቀትና መረዳት ያለው ሰው እንዲያማክረው ይፈልጋል። ትዳርን የሚጀምረው ሰው ከሱ የተሻለ የትዳር ልምድ ያለውን ሰው ማማከር ይፈልጋል። ንግዱንም ስናስብ ስራውንም ስናስብ አይኖቻችን ተራራዎችን ነው የሚያስሱት፣ ከፍ ያሉ ሰዎችን ነው የሚያስሱት። እኛም ብንሆን የምናውቀውን ነገር ሰዎች ደግመው ሲነግሩን፣ የምንችለውን ነገር ሰዎች ሲያግዙን ደስ ይለናል። ለምን? የሰው ልጅ በተፈጥሮ አለኝታ ፈላጊ ስለሆነ ነው። በዚህ ዓለም ላይ ያላንተ ማናለኝ፣ ያላንቺ ማናለኝ የሚሉ ድምፆች በዝተዋል። ነገር ግን ልብ አድርጉ፣ አለኝታ አንድ ነገር ይፈልጋል። እሱም ምንድን ነው ካለን ቋሚ አድራሻ ይፈልጋል። ዓለማችንን ካየናት በየጊዜው በለውጥ ሂደት ውስጥ ነው ያለችው። ዓለም ስትለወጥ ደግሞ ብቻዋን አትለወጥም፣ ነዋሪዎቿንም አብራ ትለውጣለች። ስለዚህ አለኝ የምንለው መልካሙ ሰው ክፉ ሆኖ ሊሆን ይችላል። አለኝ የምንለው ደጉ ሰው ጨካኝ ሊሆን ይችላል። አለኝ የምንለው ሰው ምናልባት በሞትም ተጠርቶ ሊሆን ይችላል ወገኖቼ። ስለዚህ አለኝ የምንለው ማን ነው? ላለኝታስ ጫንቃው ትከሻው የሰፋ ማን ነው? ሁል ጊዜ በስፍራውና በአድራሻው የሚገኝ ማን ነው ወገኖቼ? አይኖቼን ወደ ተራሮች አነሳዋለ ዳዊት። አለኝታ እንፈልገው። አለኝታ ግን ሁል ጊዜ ወገኖቼ በስፍራውና በአድራሻው የሚገኝ እግዚአብሔር ብቻ ነው። ስሙ የተመሰገነ ይሁን። አንዳንድ ጊዜ አለኝታ ፈልገን እናስሳለን። እግዚአብሔር ማሰሳችንን በዝምታ ያያል። አልሆንልህ ብሎን አልሳካ ብሎን ደግሞ ስንመጣ ያለ ትዝብት ይቀበለናል። ማሰሳችንን በዝምታ መመለሳችንን ደግሞ ያለ ትዝብት የሚቀበል እግዚአብሔር ብቻ ነው ወገኖቼ። ሺህ ምዕራፍ ስንርቀው ሺህ ምዕራፍ የሚከተለን። ወደ ሞት የሚሄደውን ልጇን ከፊት ቀድማ እንደምትለምን እናት፣ ተው አያዋጣህም እንደምትል እናት ከመከራችን ፊት እየቀደመ ከሞታችን ፊት እየቀደመ ተመለሱ የሚል መመለሳችንን የሚናፍቅ እግዚአብሔር ነው ወገኖች። አዎ ሰው አለኝታ ይፈልጋል። የተረጋጋ ኑሮ፣ ጽኑ መንግሥት፣ የማይዋዥቅ ኢኮኖሚ፣ ጡረታ ያለው ሥራ ሰው ይፈልጋል። አንዳንድ ሰዎችንም ከሰማችሁ የእኔ ሥራ እኮ ቋሚ ነው ይላሉ። ቋሚ ግን መድኃኔዓለም ብቻ ነው ወገኖች። አማኝ ማለት እግዚአብሔርን መደምደሚያው ያደረገ ነው። አማኝ ማለት ከሙከራ የዳነ ነው። አማኝ ማለት እግዚአብሔርን የሰላምና የደስታ ደሴት ያደረገ ነው። ሰው ግን በተፈጥሮ አለኝታ ፈላጊ ስለሆነ አይኖቹን ወደ ተራራ ያነሳል። ለዛ ነው ዳዊት አይኖቼን ወደ ተራሮች አነሳ ያለው። ሁለተኛ የሰው ልጅ የሚፈልገው በአቋም መጽናት ነው። የመጀመሪያውን ትክክለኛውን አለኝታ ካገኘ በኋላ በአቋም መጽናትን ደግሞ ይፈልጋል። ለዛ ነው ብዙዎቻችን ስንጸልይ ጌታ ሆይ አለኝ የምለውን ነገር እንዳላጣ፣ ለሰዎች በዝርዝር ያሳየሁት ነገር የጉም ስፍር እንዳይሆንብኝ፣ ያረፋ ኳስ እንዳይሆንብኝ፣ ስለት ያስገባውበትን ነገር ድጋሚ ምሬት እንዳላስገባበት፣ ባመሰገንኩበት ነገር ድጋሚ እንዳላማርር፣ እንዳላጉረመርም እባክህ በአቋም አጽናኝ እያለ ይጸልያል ብዙ ሰው አይደል? ለምን ስንል የሰው ልጅ አሁንም በአቋም መጽናትን ስለሚፈልግ ነው። ለዛ ነው ክፍሉ ምን ይላል? እግርህን ለመናወጽ አይሰጥህም ይላል።
ይሄ አቋሙን እኮ የሚገልጽ ነው ወገኖች ግልብ አድርጉ ሰው በመጀመሪያ ኡነተኛውን አለኝታ ካላገኘ በአቋም መጽናት አይችልም ይወደደ ልቡ ይጣላል ያፈቀረ ልቡ ይተናል ያመሰገነ አንደበቱ ያጉረመርማል ሰው ግን ኡነተኛውን አለኝታ ካገኘ በአቋም መጽናት ይችላል ወገኖች አሁንም የሰው ልጅ በተፈጠረ በአቋም መጽናትን ይፈልጋል ብርሃን ካለ በኋላ ጨለማ ማለት አይፈልግም ጣፋጭ ካለ በኋላ መራራ ማለት አይፈልግም ሞላ ካለ በኋላ ጎደለ ማለት አይፈልግም ለምን በአቋም መጽናትን ስለሚፈልግ ክፍሉ ግን ምን ይላል እግርህን ለምናውጽ አይሰጥም ይላል አዎ አንዳንድ ጊዜ እኛ ለገጠመን ችግርና መከራ ሰዎችን ስናፍር እንታያለን አይደል ኑሮ እንዴት ነው سنባል ዝም እንላለን ወገኖቼ የምንበላውና የምንጠጣው እንጂ የኛ የምንኖረው ግን የሰው ነው አው ያመንበትን አይደለም እየተናገረን ያለነው ያማረንን አይደለም እየለበስን ያለነው የሚጣፍጠንን አይደለም እየበላን ያለነው የምንኖረው የሰው ነው ይሄንን ያቋም ጽናት እግዚአብሔር ለሁላችን ይስጠን ይሄ ብቻ አይደለም አሁን ክፍሉን መሰረት አድርገን ስናይ አሁንም ሶስተኛ የሰው ልጅ የደህንነትን ዋስትና ይፈልጋል ደህንነት የምንለው ነገር ምንድነው ደህንነት በስጋም በነፍስም ዋስትና ማግኘት ነው ለዛ ነው ክፍሉ የሚጠብቅህ አይተኛም የደህንነት ዋስትና ይሰጣሃል ማለት ነው ወገኖች የደህንነት ዋስትና በመንፈሳዊው አስተሳሰብ እንዴት ነው የሚተረጎመው ካለን እግዚአብሔር ከውጪህ ብቻ ሳይሆን ከውስጥህም ይጠብቃል ከአካባቢህ ብቻ ሳይሆን ከምኞትህም እግዚአብሔር ይታደጋል ማለት ነው ወገኖች አንዳንድን ሰው ትመክሩታላችሁ አረባክተው አሁን አታርፍም ወይ ለምን ትጨነቃለህ አሁን ለምን አትተኛም ትሉታላችሁ ይህ ሰው ግን አንድ ነገር ይላችኋል ልቤ እንቢያለኝ ይላችኋል ልቤ እንቢያለኝ ያላችሁን ሰው ምንድነው የምታደርጉት ወገኖች ምን ብላችሁ ነው የምትመክሩት እግዚአብሔር የደህንነት ዋስትና ሊሰጠው ያስፈልገዋል ወገኖች እግዚአብሔር ከውጪው ብቻ ሳይሆን ከውስጡም እንዲጠብቀው እግዚአብሔር ከአካባቢው ብቻ ሳይሆን ከምኞቱም እንዲታደገው እግዚአብሔር የደህንነት ዋስትና ሊሰጠው ያስፈልጋል ወገኖች አንድ ነገር አስረግጬ ልንገራችሁ ሰው ካላቃተው በስተቀር በሱስ አይቃጠልም ሰው ካላቃተው በስተቀር ተጨንቆ እንቅልፍ አያጣም ራሱን አይስትም ስለዚህ ራሳችንን ስናጣ ወደ ራሳችን የሚመለሰን የደህንነት ዋስትና ያስፈልገናል እሱም ማን ነው ወገኖች እግዚአብሔር ነው ስሙ የተመሰገነ ይሁን ይሄ ብቻ አይደለም አሁን የማይዘናጋ ጠባቂ አሁንም የሰው ልጅ ይፈልጋል እዛ ነው ክፍሉ እነሆ እስራኤልን የሚጠብቅ አይተኛም አንቀላፋም ይላል ብዙዎቻችን ንቁ ሆኖ ሳይዘናጋ የሚጠብቀን ነገር እንፈልጋለን አይደል ለዛ ነው አንዳንድ ጊዜ ዘበኛን ቀጥራለን ዘበኛው ግን ተኝቶ ሲያንቆራፋ እኛን ሁሉ ይከሰከሰናል ስለዚህ ደስተኛ መሆን አንችልም ራሳችንን የሚጠብቀን ቤታችንን የሚጠብቀልን ንብረታችንን የሚጠብቀልን ንቁ የሆነ የማይዘናጋ ጠባቂ እንፈልጋለን ግን አናገኘው ወገኖች ምክንያቱም በዚህ ምድር ላይ እንደ ሰው ዝንጉ የሆነ ፍጥረት የለም ወገኖች ዝንጎች ነን እዚህ እንኳን ቁጭ ብለን እግዚአብሔር እየተናገረን የስንቶቻችን ልብ ነው የሾለከው የስንቶቻችን ልብ ተኝቷል ስንቶቻችን ሐሳባችን ተከፋፍሎብናል ወገኖች ስለዚህ የማይዘናጋ ጠባቂ አሁንም የሚሰጠው እግዚአብሔር ብቻ ነው ነፍስ አደራ የሚባለው ለእግዚአብሔር ነው ህይወት አደራ የሚባለው ለእግዚአብሔር ነው ራሳችንን አደራ የምንሰጠው ለእግዚአብሔር ነው ከቤት ስትወጡ እኮ ልብሱን አደራ ትላላችሁ አይደል? የተሰጣውን እህል አደራ ትላላችሁ። ልጆችን አደራ ትላላችሁ። ራሳችሁን ለማን ነው አደራ የምትሰጡት? ህይወት አደራ የሚሰጠው ለአደራ አምላክ ለእግዚአብሔር ብቻ። ስሙ የተመሰገነ ይሁን። አሁንም የሰው ልጅ የተሟላ ጠበቃ ይፈልጋል። እግዚአብሔር ይጠብቃል የሚለው ሰው የተሟላ ጠበቃ ይፈልጋል ትምህርቱን ስራውን ምኞቱን እቅዱን አላማውን ትዳሩን ማንነቱን የሚጠብቅለት የተሟላ ጠበቃ ይፈልጋል
لذا نو عينوچون ود تراروچ يميارساو گنا اگين ايه بچا ايدلم ساو لسراو مكناونن يفلكا يساو لج عينوچون ود ترارا يميارساو اهونم بسراو مكناونن سلام يفلكنو لب ادرغو ساو بسراو مكناونن بچا ايدلم يميفلكو بسراو سرا مموغسننا اوقنان يفلكان لذا ብዙ ሰው አይኖቹን ወደ ተራሮች የሚያነሳው ብዙ ሰዎችም የተማረ የሚከበርበት የሚሰራ የሚመሰገንበትን ዘመን የሚናፍቁት በተግባራቸው ክንውን ወይም ደግሞ ስኬትን ስለሚፈልጉ ነው። መጽሐፉ ግን ምን ይላል? እግዚአብሔርም በቀኝ እጁ በኩል ይጋርዳል። ልብ በሉ፣ በቀኝ እጁ አይደለም የሚለው፣ በቀኝ እጁ በኩል ይጋርዳል። ምን ማለት ነው? በስራህ በኩል በተግባርህ በኩል ይጋርዳል። በስራህ በኩል ከለላ ይሰጣል ማለት ነው። እኛ ብዙ ጊዜ ስራችንን የፈጸምነው እንደ ስለለመር ነው ብቻ ይመስለናል። ሌላው ስላደረገው እኛም ያደረግነው ይመስለናል። ግን አይደለም ወገኖቼ፣ ተጋርደን ነው። በቀኝ እጃችን በኩል በምንሰራው በኩል ተከለለን ነው ወገኖቼ። እግዚአብሔር ባይጋርደን ኑሮ ስራችን የጥፋታችን ስፍራ ይሆን ነበር። ዓለማው ይያለን እና ጠፋ ነበር። አተረፍኩ ይያለን እንከስር ነበር ወገኖቼ። እግዚአብሔር ግን በቀኝ እጃችን በኩል የሚጋርድ ከለላ የሚሰጥ በስራችንም መከናወን ስኬትን የሚሰጥ አምላክ ነው። እግዚአብሔር ስሙ የተመሰገነ ይሁን። ይሄ ብቻ አይደለም፣ ደስታ ያለው ተግባር ይፈልጋል ሰዎች። እዚህ ዓለም ኑሮ እንደምታውቁት ለማሸነፍ የሰው ልጅ ብቻ አይደለም የሚደክመው፣ እንስሳትም ይደክማሉ እኮ። እንስሳትም አስተዋጽኦ ያደርጋሉ። አህያ ከባድ ሸክም ተሸክማ ዳገት ቁልቁለቱን ስትወጣና ስትወርድ ትውላለች። ከብትም ሌላውን ለማኖር ይነዳል፣ ይታረስበታል፣ ይታረዳል። ላምም ለማትጠጣ ወተት ስትታለብ ትውላለች። ፈረሶችም ቀኑ ሙሉ ይሰራሉ። እንደውም ፈረሶች ካያችሁ ሲታመሙና ሲያረጁ ጡረታ እንኳን የላቸው፣ መንገድ ላይ ነው አውጥተው የሚጥሏቸው። በእውነት ነውር ነው። በሆነ ዘመን ጋሪ ሆነው ልጅ ያሳደጉ፣ ጋሪ ሆነው ያስተማሩ፣ ጋሪ ሆነው የዳሩ ፈረሶች በእውነት ሳር ብንሰጣቸው በህመማቸው ጊዜ፣ በእርጅናቸው ጊዜ፣ በቁስላቸው ጊዜ መልካም ነበረ። ታዲያ እነዚህ ሁሉ አንድ ነገር አይፈልጉም ወገኖች። ምንድን ነው ካለን ከስራቸው ደስታን አይፈልጉም። ዝም ብለው ነው የሚሰሩት። ከተግባራቸው እርካታን አይፈልጉም። ከስራው ደስታን የሚፈልግ የሰው ልጅ ብቻ ነው። የሰው ልጅ በቆመበት ዓላማ በተሰየመበት የስራ መስክ ደስታን ይፈልጋል። ይሄን እኮ የሰራሁት እኔ ነኝ ሲል፣ ይሄን እኮ ያደረኩት እኔ ነኝ ሲል ደስ ይለዋል ወገናችን። ለዛ ነው ክፍሉ ምን ይላል? ፀሐይ በቀን አያቃጥልህም ይላል። ለሚሰራ ሰው ፀሐይ በቀን እንዴት ነው የማያቃጥለው? በተግባር ውስጥ እግዚአብሔር ደስታን ከሰጠው አይሰለቸውም ነው ወገኖች። ምክንያቱም በደስታ ውስጥ ምን አለ? ኃይል አለ። ፀሐይ በቀን አያቃጥልህም ማለት ባጭር ቃል እግዚአብሔር ስራህን መዝናኛ ያደርግልሃል ማለት ነው። የሰው ልጅ ግን አሁንም ደስታ ያለው ተግባር ይፈልጋል። ይሄ ብቻ አይደለም፣ የረፍት ኑሮም ይፈልጋል። ፀሐይ በቀን አያቃጥልህም ይልና ጨረቃም በሌሊት ይላል። ጨረቃ ያቃጥላል እንዴ? በባህሪዋ ጨረቃ እንደውም ቀዝቃዛ ናት። ታዲያ ምን ማለት ነው ጨረቃም አያቃጥልህም ሲል? አንዳንድ ሰው በጨረቃው ሰዓት በሌሊቱ ክፍል ወገኖች ነገር ገብቶት የሚያተኩስ፣ ዝናብ እየዘነበ እሱ የሚያቃጥለው ለበለሊቱ በቀዝቃዛው ለሊት ሰውነቱ የሚግልበት ስንት አይደሰዋል ወገኖች። ለሊቱ ድርብ ድርብርብ ለሊት የሆነበት ግርግዳ እየደበደበ የሚያድር ስንት ሰው አለ ወገኖች። ተኛው ብለን 10 ደቂቃ ሳይሞላን እንነቃለን ነገር ውስጣችን ገብቶ። ስለዚህ የሰው ልጅ የረፍት ኑሮ ይፈልግ ማረፍ ይፈልጋል። ክፍሉ ግን ምን ይላል? እግዚአብሔርም ከክፉ ሁሉ ይጠብቃል። ስሙ የተመሰገነ ይሁን። ከክፉ አይደለም የሚለው፣ ከክፉ ሁሉ እግዚአብሔር ይጠብቃል ነው የሚለው። በዚህ ጉዳይ ወይም ደግሞ በዛኛው ጉዳይ ነው መጠበቅ የምችለው አይልም እግዚአብሔር።
باولو نفاس استنا بوجه است منگد يالو املاك لسرسو دقيق بعسات است زماريني ستا اساتون قي منافشا يادرغا دانيل ودانا بست غرغوار سيطال نزا يتراوان ابست يدانيلن تبيان ديلسو يادرغا لدانيلن ديسغدو يادرغا ليوناس باسان بري هودو است زماريني ستا لنقدوس باولوس نا لنقدوس سيلاس በጨለማው ክፍል በእስር ቤት ተጥለው በሌሊቱ ሰዓት ምስጋናን እየሰጠ እግዚአብሔር ወገኖቼ ዛሬም ሕያው ነው። እግዚአብሔር ዝም ሲል የሌለ እንዳይመስላችሁ። እግዚአብሔር ዝም ሲል የዚች ሀገር የዚች ቤተ ክርስቲያን ጠባቂ የሌለ እንዳይመስላችሁ። እንደማይሰማ ዝም ይላል እንደማይሰጥ ይዘገያል ብለዋል ሰለስቱ ምዕት። እግዚአብሔር ዝም ቢልም ለዓላማው ዝም ይላል። እንደውም ዝም ብሎ የሰራው ሥራ እኮ ከባድ ነው ወገኖቼ። ሰባቱ ብሩህ ሰማያት ቅዱሳን መላእክት እግዚአብሔር ቁዝም ብሎ ይሰራቸው ናቸው። ሳይናገር ባርምሞ ይፈጠራቸው ናቸው እኮ ግን ኃያላን ናቸው። ስለዚህ ዛሬም እግዚአብሔር በዝምታው ውስጥ ምን አለው? ሥራ አለው። ዘመኑ የከፋት ውድድር የበዛበት ቢሆንም ብዙ የሚያስጨንቅ ነገር ብታዩም ብትሰሙም ወገኖቼ መቼም ጆሮ ከመስማት አይጠግብም አይንም ከማየት አይጠግብም። ብዙ ክፉ ነገር ልትሰሙ ትችላላችሁ። አሉ ግን የሚነግረን እግዚአብሔር ከክፉ ሁሉ ይጠብቃል ነው የሚለው። በቃሉ ታማኝ ነው። በዳህን ያለም ስሙ የተመሰገነን በእውነት ዛሬም ሁላችንን ይጠብቀን በእውነት ሀገራችንን ኢትዮጵያ እናታችንን ቤተክርስቲያንን እግዚአብሔር ይጠብቅልን። ይሄ ብቻ አይደለም ያሳብ ወደብ ሰው ይፈልጋል። ለዛ ነው ክፍሉ ነፍስህንም ይጠብቃታል ይላል። ምን ማለት ነው? ሐሳብህን ይጠብቅልሃል። ወገኖች ሰው ሐሳቡን መቆጣጠር አይችልም። የሐሳቡ ወደብ የሐሳብ ካፒቴን ማን ነው ካላችሁ እግዚአብሔር ብቻ ነው። አንዳንድ ጊዜ ሐሳባችን ወደ ከንቱ ነገር እየመራን ራሳችንን እንጠለዋለን። ቆይ እኔ ስንት ሰው ነኝ እንላለን። እኔ መንፈሳዊ ሰው ነኝ ወይ እስክትሉ ድረስ ሐሳባችሁ ወደ ከንቱ ነገር ሊመራችሁ ይችላል። ወገኖች ሐሳብን መቆጣጠር የሚችል ለሐሳብ ወደብ ሆነ እግዚአብሔር ብቻ ነው። በዓለም ላይ ከባዱ ነገር ራስ ጥያቄ ሲሆን ነው። ብዙ ጊዜ በቀን ውስጥ ሁለት ጊዜ ብቻ እንዳይመስላችሁ ሶስት ጊዜም ብቻ እንዳይመስላችሁ 12 አይነት ሰው ሆነን የምንውልበት ሁኔታ አለ። አንዴ እንከፋለን አንዴ ደስተኛ እንሆናለን አንዴ እንቆጣለን አንዴ እንረጋጋለን። ሰይጣን እንኳን ትልቁ የሚፈትነን መንገዱ ምን ይመስላችኋል? በሐሳባችን እኮ በኩል ነው ከንቱ የሆነ ነገር ወደ ሐሳባችን ያመጣል። ያኔ ሰይጣን ሆይ ሐሳብህን አንስተው ለለው ይገባል። በእግዚአብሔር ስም ልንገስጸው ይገባል። ወገኖቼ የሰው ልጅ የሐሳብን ወደብ ይፈልጋል። ስረኛ በመጨረሻ ዘላለማዊ ዋስትናን የሰው ልጅ ይፈልጋል። ብዙ ሰዎች ታላላችሁ መቼም አገኙ የሚባሉ ተሳካላችሁ የሚባሉ ሰዎችን ካያችሁ ይሄ ነገር አለኝ ሀብቴን ማስቆጠር እችላለሁ ብዙ ሰዎች የሚጋደሉለት ነገር እጄ ላይ አለ ግን ደስታ የለኝም ለካታ የለኝም ቀጥሎ ምን እንደሆነ ያሰጋኛል መጨረሻው ምንድነው የሚሆነው ብዬ ሰጋለሁ ይላሉ። እግዚአብሔር ግን እንደነዛ አይነት ሰዎች ምን ይላል? ከዛሬ ጀምሮ እስከ ዘላለም ድረስ እግዚአብሔር መውጣትህንና መግባትህን ይጠብቃል ይላል። ወገኖች ከዛሬ ጀምሮ እስከ ዘላለም ካሁኗ ሰዓት ጀምሮ እስከ ዘላለም ዋስትናን ከእግዚአብሔር መቀበል እንችላለን። እነዚህን ከላይ የተዘረዘሩትን 10ን መርሆች በተግበር ከቻል ማርያም ይወቴን ሽምክንያት ለመዳኒ ብዙ ነው ምስጢሩ አንቺን ማመስገኔ